በቀንድ ሀብት ብዛት ከአፍሪካም ሆነ ከዓለም ጥቂት ከሚባሉት ሀገራት ተርታ የምትመደብ ኢትዮጵያ ዝቅተኛ የወተት ተጠቃሚዎች ያሉባት ሀገር እንደሆነች ጥናቶች ያመላክታሉ። በተለይም የወተትና የወተት ምርቶች አጠቃቀም እጅግ አነስተኛ የሆነባት ኢትዮጵያ በወተት ከብት ሀብት ከአፍሪካ አህጉር በ55 ሚሊዮን የቀንድ ከብቶች አንደኛ ስትሆን ከዓለም ሀገራት ደግሞ እንደ መረጃዎቹ መለያየት ከ6ኛ እስከ 10ኛ ባለው ተርታ ውስጥ ትሰለፋለች። ምንም እንኳን እምቅ የሆነ የቀንድ ሀብት ቢኖርም ወተትን የመጠቀም ባህላችን ዝቅተኛ ሲሆን በዓመት በነፍስ ወከፍ 19 ሊትር እንደሆነ መረጃዎች ያሳያሉ። ይህ ማለት ደግሞ ከኬንያና ሱዳን ከመሳሰሉት ሀገራት ጋር ስትነጻጽር ኢትዮጵያ የ20% ድርሻ እንኳን አይኖራትም ማለት ነው። በአጠቃላይ የወተት ሀብታችን የዓለም ጤና ድርጅት ያወጣውን መመዘኛ ማሟላት እንዳልቻለ በቅርብ የወጣ መረጃ አመላክቷል። በከተማ ግብርና ከተሰማሩ ጥቂት ድርጅቶች መካከል አንዱ ነው የአባይነሽ ዴሪ ፋርም። ከአምስት ዓመታት በፊት በአንዲት እናት በአቃቂ አካባቢ የተቋቋመው ድርጅት በሁለት የወተት ላሞች ተጀምሮ ዛሬ ላይ ተስፋ ሰጪ ደረጃ ላይ ደርሷል። ቀደም ባሉት ዓመታት በከተማ ግብርና ተሰማርተው ተስፋ ሳይቆርጡ እዚህ ደረጃ ላይ የደረሱት በጣት ከሚቆጠሩት መካከል አንዱ ነው። ዛሬ ላይ ይህ የወተት ልማት ድርጅት በቀን ከመቶ ሊትር በላይ ወተት በማለብ ለገበያ ያቀርባል። የድርጅቱ ስራ አስኪያጅ የሆነችው ማህደር ብርሃን ትናገራለች። ደንበኞች አሉ፣ ለካፍቴሪያ፣ ለሆቴሎች፣ ለማህበር እንደዚሁም ለአካባቢው ህብረተሰብ በክራይ መልክ እናከፋፍላለን ማለት ነው። ከዛ ጾም ሲሆን ደግሞ የሚተርፍ ወተት አለ። ያንን ወተት ምንድን ነው የምናረገው? ፕሮሰስ ነው የምናረገው። ቅቤ እናወጣለን። ከዛ እርጎውን ወደ አይብ ነው የምንቀይረው። ያንን ቅቤና አይብ እናሽግና በንጹህ ሁኔታ ራሳችንን የምንሰራው እናሽግና ለሱፐርማርኬቶች ነው የምናከፋፍለው። አሁን ያለነው እንደዚህ ነው። የኢትዮጵያ የወተት ልማት ዘርፍ በብዙ ችግሮች የተተበተበ መሆኑን የጥናት ውጤቶች ያሳያሉ። ለመነሻ ያክልም በኢትዮጵያ የሚገኙት የከብት ዝርያዎች ወተት የመስጠት አቅማቸው ከውጭ ሀገር ዝርያዎች ጋር ሲነጻጸር ዝቅተኛ መሆን የመሳሰሉት ተጠቃሽ ናቸው። የውጭ ሀገር ላሞች በቀን ከ30 ሊትር የማያንስ ወተት ሲሰጡ፣ የኢትዮጵያ ላሞች ደግሞ በቀን ከ2 ሊትር በታች ወተት እንደሚሰጡ ጥናቶች ይጠቁማሉ። የከብቶች የጤና አያያዝ አነስተኛ መሆን፣ የከብቶች መኖ እጥረት፣ ከብቶችን ለማርባት የሚሆን የግብርና መሬት እንደ ልብ አለመገኘት የመሳሰሉት ሌሎች ተጠቃሽ ምክንያቶች ናቸው። ኢትዮጵያ ለወተት ሀብት እምቅ ሀብት አላት የምትለው ማህደር ከዚህ በላይ ምርትን ለማምረት የሚያስችል አቅም እያለ የመስሪያ ቦታና የመኖ እጥረት የመሳሰሉ ችግሮች የወተት አቅርቦትን እንደቀነሱት ከአዲስ ቻምበር ጋር ቆይታ ያደረገችው ማህደር ትናገራለች። አዎ፣ ፍላጎትና አቅርቦት በጭራሽ አይመጣጠንም። በጣም ብዙ ፍላጎት ነው ያለው በጣም እና እሱን ማመጣጠን ስላልቻልን በቃ የተወሰኑ ደንበኞች ብቻ ነው አሁን የያዝ ነው እንጂ ብዙ ፍላጎቶች ይመጣሉ። ግን ያው ያንን ማስተናገድ የምንችለው ማስፋት ስንችል ነው። አሁን የሚቀጥለው ስቴፓችን ወደ ማስፋፊያው ነው እየሄድን ያለ ነው። የመጀመሪያው የመኖ እጥረት ነው። የመኖ እጥረት፣ የመኖ መወደድ ነው። አሁን ከብቶቻችንን የምናበላቸው መኖ፣ የቢራ ጭማቂ፣ ሳር፣ የስንዴ ገለባ እነኚህ በዋነኝነት የሚመገቧቸው ነገሮች ናቸው። እና አሁን እነዚህን ከድርጅቶች ነው እየገዛን የምናስገባው፣ ከቢራ ፋብሪካዎች፣ ከመኖ ማቀነባበሪያዎች፣ እንደዚሁም ሳሩን ደግሞ ከገበሬዎች ነው የምንገዛው። የዋጋ መወደድ፣ መኖ በጣም ከመወደዱ የተነሳ እንደ አማራጭ እኛ የቆጠር ነው ምንድን ነው እንዳየኸው አካባቢያችን ወደ ግብርና የሚያደላ ነው እና እርሻ አለ ከጀርባችን። እርሻ የሰው ቦታ ክራይ ወስደን፣ ሰፋ ያለ ቦታ ነው፣ በክራይ ወስደን ለከብቶቻችን መኖ ዘርተናል። እዛ ላይ እንዲደግፈን ማለት ነው። የበቆሎ፣ የአልፋ አልፋ እነዚህ የመሳሰሉትን ተክለን ከዛ እያመጣን እንደግፋቸዋለን ማለት ነው። አንደኛው ይሄ ነው። ሁለተኛ የቦታ እጥረት እንዳያችሁት በጣም ጠበብ ይላል ቦታችን። ስራው እየሰፋ በሄደ ቁጥር ግዴታ ሰፋ ያለ ቦታ ይፈልጋል። እንደዚሁም ብዙ ተያያዥ የሚመጡ ስራዎች ያሰራል። ስራው ራሱ ብዙ ተያያዥነት ያላቸው ስራዎች ስለሚኖሩት ሰፋ ያለ ቦታ ሲኖረን ማለቴ በጣም ማስፋፋት ይቻላል። ከበርካታ ዓመታት እልህ አስጨራሽ የቢዝነስ ጉዞ በኋላ አሁን ላይ የአባይነሽ ወተት ልማት ድርጅት ለዜጎች የስራ እድልም ፈጥሯል። ለከብቶች አላቢዎች አሉ፣ ጽዳት ሰራተኞች አሉ፣ ወተት ቤት ፕሮሰስ የሚያደርጉ አሉ፣ ሂሳብ ሰራተኛ አለ። ወደ 10 ሰራተኞች በቋሚነት ማለት ነው እያስተዳደረ ይገኛል ማለት ነው።
በወተት ልማት ዘርፍ ላይ ያለው ዘርፈ ብዙ ችግር ከተቀረፈ ወደ ማቀነባበር ስራ ለመግባትም ሐሳብ እንዳላቸው ማህደር ትናገራለች። ያለንን ስራ ወደ ሚቀጥለው ደረጃ ከፍ ማድረግ ይሄ ምንድነው? ወደ ፕሮሰሲንግ መግባት ማለት ነው። የኛን ከብቶች ቁጥራቸውን ጨምሮ ወይ ደግሞ ከማህበረሰቡ ያለውን ሰብስበን ወደ ፕሮሰሲንግ እንገባለን። ፕሮሰሲንግ ከገባን በኋላ ጥራት ያለው ወተት በተመጣጣኝ ዋጋ ለህብረተሰቡ በበቂ ሁኔታ ማለት ነው። ያው ምንም የሰውን ፍላጎት ማሟላት ባንችልም ቢያንስ ቢያንስ የሆነ ፐርሰንት ያህል አቺቭ ማድረግ እንችላለን። አሁን የኛ ስራ ወደዛ ነው። ከፍተኛ የውጭ የዕዳ ጫናና የውጭ ምንዛሬ እጥረት ውስጥ ያለችው ኢትዮጵያ በአመት ብዙ ገንዘብ በማውጣት የእንስሳት ተዋጽኦ ምርቶችን ከውጭ ታስገባለች። ነገር ግን እንዲህ አይነት ሀገር በቀል ድርጅቶችን መደገፍ ወሳኝ ድርሻ ይኖረዋል። እኛ የምንገዛቸው እቃዎች በቫት ነው፣ ቫት አላቸው። ለምሳሌ የፉርሽካውንም ብትል የቢራ ጭማቂውንም ብትል እንደዚሁም መኖ ብትል በቫት ነው የምንገዛው። እኛ ስንሸጠው ወተት ከቫትም ሆነ ከቲዮቲ ነፃ ነው ስንሸጠው። እንዴት ነው ስቴብል መሆን ያለበት የሚለውን ነገር ስናነሳ ቢያንስ ቢያንስ ለከብቶች የሚውሉ ምግቦችን ከቫት ነፃ ብናገኝ፣ እንደዚሁም ዋጋቸውን ማስተካከል የሚቻል ከሆነ ይሄን ነገሮች ብናስተካክል ለውጥ እናመጣለን ብዬ ተስፋ አረጋለሁ።